barumsa afaan Oromoo. Afaan Oromoo ትምህርት barumsa afaan Oromoo. afaan Oromoo ትምህርት boqonnaa 2 ክፍል 2 boqonnaa 2 ክፍል 2 barumsa tokko ትምህርት 1 barumsa tokko ትምህርት 1 of barsiisu ራስን ማስተዋወቅ of barsiisu ራስን ማስተዋወቅ maqaan koo Simaleedha ስሜ ሲመሌ ነው maqaan koo Simaleedha ስሜ ሲመሌ ነው መቃ ማለት ስም ኮ ማለት ባለቤትነትን ማሳያ ወይንም የኔ ማለት ነው አ ማለት ደግሞ ነው ማለት ነው አ የሚለው ቃል በአፋን ኦሮሞ ውስጥ ለየት ከሚሉት ድምጾች መካከል አንዱ ነው አ አባን ኮ ለሜሳ ጀዳማ የአባቴ ስም ለሜሳ ይባላል አባን ኮ ለሜሳ ጀዳማ የአባቴ ስም ለሜሳ ይባላል አባ ማለት አባት ጀዳማ ማለት ይባላል ማለት ነው ሃርሜን ኮ ረጋቱ ጀዳምቲ ሃርሜን ኮ ረጋቱ ጀዳምቲ የእናቴ ስም ረጋቱ ይባላል ሃርሜ ማለት እናት ጀዳምቲ ማለት ትባላለች ማለት ነው ኡሙሪን ኮ ኩዳሻኒዳ እድሜ 15 ነው ኡሙሪን ኮ ኩዳሻኒዳ እድሜ 15 ነው ኡሙሪ ማለት እድሜ ኩዳሻን ማለት 15 ማለት ነው ኩታ ሰገሊን በረዳ የዘጠነኛ ክፍል ተማሪ ነኝ ኩታ ሰገሊን በረዳ የዘጠነኛ ክፍል ተማሪ ነኝ ኩታ ማለት ክፍል ሰገል ማለት 9 በረዳ እማራለሁ ማለት ናቸው መነ በሩምሳ ጀነራል ታደሰ ብሩቲን በረዳ በጀነራል ታደሰ ብሩ ትምህርት ቤት እማራለሁ መነ በሩምሳ ጀነራል ታደሰ ብሩቲን በረዳ በጀነራል ታደሰ ብሩ ትምህርት ቤት እማራለሁ መነ በሩምሳ ትምህርት ቤት በረዳ ማለት እማራለሁ ማለት ናቸው መጋለ ሰላሌ ኬሳን ጅራዳ በሰላሌ ከተማ ውስጥ እኖራለሁ መጋለ ሰላሌ ኬሳን ጅራዳ በሰላሌ ከተማ ውስጥ እኖራለሁ መጋላ ማለት ከተማ ኬሳ ማለት ውስጥ ጅራዳ ማለት እኖራለሁ ማለት ናቸው የሮቦ ቆናኮ ሂሪዮ ተኮ ወሊን ኩባ ተበቹፊ ኪታበ ዱቢሱዳን ደበርሳ በትርፍ ጊዜ ከጓደኞቼ ጋር ኳስ እጫወታለሁ መጽሐፍ አነባለሁ የሮቦ ቆናኮ ሂሪዮ ተኮ ወሊን ኩባ ተበቹፊ ኪታበ ዱቢሱዳን ደበርሳ በትርፍ ጊዜ ከጓደኞቼ ጋር ኳስ እጫወታለሁ መጽሐፍ አነባለሁ
የሮቦቆና ማለት በትርፍ ጊዜ ሂሪዮታ ማለት ጓደኞች ወሊን ማለት አንድ ላይ ወይንም አብሮ ኩባ ማለት ኳስ ተጳቹ ማለት መጫወት ኪታባ ማለት መጽሐፍ ዱቢሱ ማለት ማንበብ ደበርሳ ማለት ማሳለፍ ናቸው ደርቤ ደርቤ ሎን ነንቲክሳ አንዳንድ ጊዜ ከብት አግዳለሁ ደርቤ ደርቤ ሎን ነንቲክሳ አንዳንድ ጊዜ ከብት አግዳለሁ ደርቤ ደርቤ ማለት አንዳንድ ጊዜ ሎን ማለት ከብት ነንቲክሳ ማለት አግዳለሁ ማለት ናቸው መነኬሳ አሞዋን ሃቲኮ ነአጀጁ ሁንዳ ነን ሆጀዳ በቤት ውስጥ እናት ያዘዘችኝን ሁሉ ሰራለሁ መነኬሳ አሞዋን ሃቲኮ ነአጀጁ ሁንዳ ነን ሆጀዳ በቤት ውስጥ እናት ያዘዘችኝን ሁሉ ሰራለሁ መነ ማለት ቤት ሃቲ ማለት እናት አጀጁ ማለት ማዘዝ ሁንዳ ማለት ሁሉ ነን ሆጀዳ ማለት እሰራለሁ ማለት ናቸው እስካሁን የተመለከትናቸውን አረፍተ ነገሮች አንድ ላይ አድርገን እናነባለን መቃንኮ ሲመሌዳ አባንኮ ለሜሳ ጀደማ ሃርሜንኮ ረጋቱ ጀደምቲ ኡሙሪንኮ ኩዳሸኒዳ በርኖተ ኩታ ሰገሊን በረዳ መነበሩምሳ ጀነራል ታደሰ ብሩቲን በረዳ መጋለ ሰላሊ ኬሳን ጅራዳ የሮቦቆናኮ ሂሪዮተኮ ወሊን ኩባ ተጳቹ ፊ ኪታበ ዱቢሱዳን ደበርሳ ደርቤ ደርቤ ሎን ነንቲክሳ መነኬሳ አሞ ዋን ሃቲኮ ነአጀጁ ሁንዳ ነን ሆጀዳ ስሜ ሲመሌ ነው የአባቴ ስም ለሜሳ ይባላል የእናቴ ስም ረጋቱ ይባላል እድሜ 15 ነው የዘጠነኛ ክፍል ተማሪ ነኝ በጀነራል ታደሰ ብሩ ትምህርት ቤት እማራለሁ በሰላሌ ከተማ ውስጥ እኖራለሁ በትርፍ ጊዜ ከጓደኞቼ ጋር ኳስ ጫወታለሁ መጽሐፍ አነባለሁ አንዳንድ ጊዜ ከብት አግዳለሁ በቤት ውስጥ እናት ያዘዘችኝን ሁሉ ሰራለሁ እስካሁን የተማርናቸውን አረፍተ ነገሮች ለመለማመድ እንዲያመቸን መልመጃ እንሰራለን ጊልጋላ መልመጃ ጊልጋላ መልመጃ ጥያቄ 1 ስማችሁን በአፋን ኦሮሞ ተናገሩ ወይንም ጻፉ ጥያቄ 2 እድሜያችሁን በአፋን ኦሮሞ ተናገሩ ወይንም ጻፉ ጥያቄ 3 የእናት እና የአባታችሁን ስም በአፋን ኦሮሞ ተናገሩ ወይንም ጻፉ የዛሬው ትምህርታችን ይህንን ይመስል ነበር ማንኛውም ጥያቄ ወይንም አስተያየት ካሉት በኢሜል አድራሻችን kakuofficial@gmail.com ወይንም ደግሞ በሶሻል ሚዲያ አካውንቶቻችን በፌስቡክ በቴሌግራም
በኢንስታግራም፣ በቲክቶክ፣ በትዊተር፣ በሊንክድኢን ከኩ ኦፊሻል በሚለው ዩዘርኔማችን ያገኙናል። ስለተከታተሉን እናመሰግናለን። ገለቶማ